ሰላም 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 ወዴ ቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እሺ፣ ዛሬ በሌላ ስራ ነው የመጣሁት። ምንድን ነው? አንድ አፕሊኬሽን ላስተዋውቃችሁ ነው። ይህም አፕሊኬሽን ሪፌስ ነው፣ የአፑ ስም ሪፌስ ነው። ይህ አፕሊኬሽን ምንድን ነው የሚያገለግለው? እናንተ ፊታችሁን በሌላ ሰው ማስቀየር፣ አሁን ለምሳሌ ፎቶ የተነሳችሁትን የሌላ ሰው ማስገባት ብትፈልጉ ፊታችሁን ይቀይርላችኋል። የሌላ ሰው በዛ ፎቶ ቪዲዮም ቢሆን ይቀይርላችኋል። በጣም አሪፍ አፕሊኬሽን ነው። ይህን አፕሊኬሽን ከፕሌይ ስቶር ላይ በቀላሉ ማውረድ ትችላላችሁ። ፕሌይ ስቶር ላይ ገብታችሁ ማለት ነው፣ ፍሪ ነው፣ ማውረድ ትችላላችሁ። ፕሌይ ስቶር ላይ እንግባ። ከዛ ምን ብላችሁ ዚህ ትጽፋላችሁ? ሪፌስ። እኔ እንደምጽፈው ሪፌስ ብላችሁ እንደዚህ ስጽፉ ይመጣላችኋል። ከዛ ሰርች ታደርጉታላችሁ። እኔ ዳውንሎድ አድርጌዋለሁ ለእናንተ ለማሳየት፣ ይሄኛው ማለት ነው። 100 ሚሊዮን ዳውንሎድ አድርገውታል። 100 ሚሊዮን ዳውንሎድ አድርገውታል። ብዙ ተጠቃሚ ያላቸው፣ ሬቱም ሪቪውም 4.4 እና 4.4 ሰጥተውታል። በጣም አሪፍ አፕሊኬሽን ነው። ይህንን ታወርዱታላችሁ። እኔ አውርጄዋለሁ። ከዛውን አጠቃቀሙን ላሳያችሁ፣ እንዴት እንደምትጠቀሙ ማለት ነው። አፑን እንከፍተዋለን። ልክ ስንከፍተው እንደዚህ ይመጣል። ትንሽ እንጠብቀዋለን። ከዛ ምንድነው እዚህ ጋር ጌት ስታርትድ የሚለውን የመጀመሪያው እናነካዋለን። ከዛ እዚህ ጋር ከላይ ስኪፕ የሚለውን እናነካዋለን። ከዛ መልሰን እዚህ ጋር ስኪፕ ከዛ እዚህ ጋር እስኪፕ እናደርገዋለን። እቺን ኤክስ እንነካዋለን እዚህ ጋር። ከዛ እዚህ ጋር ኤክስን እዚህ ጋር ኤክስ እንነካዋል። አሁን እንደዚህ መጣለን። ከዛ በመቀጠል እዚህ ጋር የመደመር ምልክት ፕላስዋን እንጫነዋለን። አሁን እንደዚህ ያመጣለን። እሺ እዚህ ጋር ምንድን ነው የምናደርገው? እዚህ ጋር ስዋፕ ፌስ ይቀይርልናል። አሁን ለምሳሌ ይህንን እንዲቀይርልን እዚህ ጋር እንደዚህ ስንነካው እንደዚህ ይመጣልናል። እዚህ ጋር 4 ማዕዘኗን እናበራታለን። ከዛ ኮንቲኒ የሚለውን እንጫነዋለን። እሺ ከዛ ምንድን ነው እዚህ ጋር ሰርች ባሩ ላይ እንቅርታ እዚህ ጋር ሰርች የተለያዩ ያመጡልናል። እዚህ ጋር ካታጎሪዎች የተለያዩ ያመጡልናል። እኛ እዚህ ያሉትን ፒክቸሮች ተጠቅመን ቪዲዮ ተጠቅመን መቀየር እንችላለን፣ ፌሳቸውን ማለት ነው። አሁን ለምሳሌ እዚህ ጋር ያለውን ይሄኛውን ነካው። ይህን ስትነኩት እዚህ ጋር አሁን ይህን የመጀመሪያውን ፒክቸር እንጫነዋለን። ይህን ስንጫነው በሌላ ሰው ለመቀየር ብንፈልግ አሁን ፒክቸሩን እዩት፣ ተመልከቱት። በሌላ ሰው ለመቀየር ብንፈልግ የፕላስ ምልክቷን እንጫነውና ቀጥታ ወደ ጋላሪ ላይ እንሄዳለን። ጋላሪ ላይ እንሄድና አሁን ለምሳሌ እሺ አንድ ፎቶ ልምረጥ። ይህንን አሁን በወንድ ልምረጥና እዚህ ጋር ሮክን መረጥኩ። ከዛ ይህን ፊቱ ብቻ ስለምንፈልገው አሁን እዚህ ጋር ይህንን እንደዚህ እናደርገዋለን ክሮፕ ለማድረግ። ከዛ ምንድነው የምናደርግ? ኮንፈርም የሚለውን እንጫናለን። እሺ አሁን ከዛ ፎቶን አስተካክሎልናል። ስዋፕ እናደርገዋለን። አሁን ፊቱ ሲቀየር እንዴት እንደሆነ ታዩታላችሁ። ስዋፕ እናደርገዋለን። አያችሁታል? እንደዚህ ይቀየርልናል። እንደዚህ መቀየር ትችላላችሁ። ከዛ ይህንን የቀየራችሁት እናንተ ከፈለጋችሁ እዚህ ጋር ዳውንሎድ ምልክት አለች። እቺ ከሼር ምልክት ቀጥላለች። ዳውንሎድ ማድረግ ትችላላችሁ። እሺ ድጋሚ በሌላ ለመቀየር ከፈለጋችሁ እዚህ ጋር አሁን ለምሳሌ በሌላ ሰው መቀየር ከፈለጋችሁ እቺን ፕላስ ትነኩና ልክ ያሁኑን ስቴፕ ተከትላችሁ
ያው ከዛ ስዋፕ እናደርገዋለን። ያው በእንደዚህ አይነት መልኩ ትቀይራላችሁ ማለት ነው። እንደዚህ ትቀይራላችሁ። ይህን ከዛ እዚህ ጋር ዳውንሎድ ማድረግ ነው እቺ ምልክ። እሺ፣ ሌላ አይነት አሰራር ደግሞ እዚህ ጋር አሁን በመቀጠል ሌላ ምንድን ነው አኒሜት ፌስ ላይ ማድረግ ከፈለጋችሁ እዚህ ጋር ሚም ለመስራት ምናምን በምትፈልጉ ጊዜ እንደዚህ አይነት አሉ። ይህንን ትነኩታላችሁ። ከዛ ከጋላሪ እናንተ ፎቶ የፈለጋችሁትን ታመጣላችሁ። እኔ አሁን ዝም ብዬ ለማሳየት አንድ ፎቶ አመጣላችኋለሁ። አንዱ መረጥኩኝ። እዚህ ጋር አሁን አንዱ መረጥኩ። ያው ድምፁ ከገባ ለዩቲዩብ ስለማይቻል ነው። እዚህ ጋር ያው አስገብቸዋለሁ። ያው እንደዚህ እያደረጋችሁ መቀየር ትችላላችሁ። እንቅስቃሴ ያደርጋል ልክ እንደሱ ማለት ነው። ይኸው በእንደዚህ መልኩ እንደዚህ እንቅስቃሴ ያደርግላችኋል። ይህንንም ዳውንሎድ ማድረግ ከፈለጋችሁ ልክ እንደዚህ ነው የሚያደርግላችሁ። እዚህ ጋር እችን የዳውንሎድ ምልክቷን ትጫናላችሁ፣ ዳውንሎድ ያደርግላችኋል። እንደዚህ አሁን ሴቭ ጋላሪ ሊያደርግላችኋል። እዚህ ጋር ያያችሁታል። በእንደዚህ መልኩ ያደርግላቸዋል። በእንደዚህ መልኩ ያደርግላቸዋል። እንቅስቃሴውን እንደዚህ ማድረግ ትችላላችሁ። ከዛ እዚህ ጋር ዳውንሎድ የምትለዋን ትጫናታላችሁ ማለት ነው። በዚህ መልኩ መጠቀም ትችላላችሁ። ይህንን አፕሊኬሽን መጠቀም ትችላላችሁ። ፎቶ ሪሙቭ በማድረግ የቪዲዮ ምናምን በማድረግ እናንተ የተለያዩ ነገሮችን መስራት ትችሉበታላችሁ። በጣም አሪፍ አፕሊኬሽን ነው። እንደምትወዱት ተስፋ አደርጋለሁ። በሌላ ስራ እስከምንገናኝ መልካም ጊዜ ይሆንላችሁ። ቻው።